ዛሬ ከኔ ጋር የእግዚአብሔርን ሀሳብ የምንካፈልበትን ነገር ከመናገር በፊት ዛሬ የሩጫ ቀን ነው አንድ ነገር ነገሪያችሁ ጀምር ደስ ይለኛል እንግዲህ እንደዛሬ አደለው አሁን በጣም ሰውነቴ አሪፍ ነው ቀጭ ነኝ በጣም አንዴ ጊዜ ሰውነት እየጨመረ እየወፈረ ሲያስቸግረኝ መቀነስ አለብኝ እንደዚህ መቀጠል የለብኝም ይሄ ነገር ጥሩ አደለም አልኩና የሆነ ነገር የሆነ ነገር ስትሰሙ ደግሞ ሞር ትነሳሱ የለም እና አንድ ቀን ለሊት ተነሳው እና ቤቴ የረር አካባቢ ስለነበረ ወደ ጎሮ እንደ ዛሬ በደንብ ከተማው ንትን አላለ የቆየ ታሪክ ነው ላችሁ ፈልግ ያለለም ግን ሮት እና ማስታውሰው እየሮትኩ እንደነበርት ይለኛል ከዛ በኋላ መንገዱ ደግሞ ላይ ዋናው መንገድ ላይ ሰው እንዳይበዛ ወደ ውስጡ እየሮጥኩ እንደነበረ ነው ትዝሚ ላይ ከሆነ ሰዓት በኋላ ግን ስነሳ ስባንን ሜዳ ላይ ነኝ ሰው ነግቶ ወደ ስራ እየሄደ ነው እና እንደዚህ እያለፈኝ ይሄዳል እና መቼም ሰክሮ አድሩ ነው እያለ ነው የሚሄደው ያለው ሰው ከዛ ወድቅ ያለው እና በጣም ነው የደነገጥኩት የሚያነቃም ሰው ምን ሆኖ ነው የሚልም ሰው የለም ማለት ሞቷል ብሎም ነው ሰው ከዛ በኋላ ማሰብ ጀመርኩ ለካ መመኘት አንድ ነገር ለመሆን መፈለግና ያን ነገር ለማድረግ የሚሆን አቅም በጣም ይለያያል ቀጭን መሆን መፈለግ ይቻላል ፍላጎት ግን ብቻውን ዋጋ የለውም። ጥሩ አትሌት የሆነ ሰውነት ቢኖረን ጤናማ አተነፋፈስ ቢኖረን ሁሉም ሰው ደስ ይለዋል ግን እሱን መመኘት ብቻውን ለካ እኔ ውስጥ የነበረው ምኞት አለ ናፍቆት አለ ግን የመሮጥ አቅም የጀመርክበትን ሩጫ የመጨረስ አቅም ግን ያስፈልጋል። እና ዛሬ ጌታ ቢፈቅድ ይሄ አእምሯች ውስጥ ያለውን የመሆን ፍላጎት ወደ መሬት የሚያወርድ አቅም የምንካፈልበት ማለዳ ቢሆን ደስ ይለኛል እግዚአብሔር የተባረከ ይሆን እንጸል ልውል አምላካችን እግዚአብሔር ሆይ እናመሰግናሃለን ሁል ጊዜ እንደምንለው ይሄ ቤት ባለቤቱ አንተ ብቻ ነህ በዚህ ቤት ሙሉ ስልጣን ያለህ ስትናገር የሚያምርብህ አንተ ብቻ ነህ በጌታ በኢየሱስ ክርስቶስ ስም እናመሰግናሃለን ዛሬ ቅዱስ ቃልህን ከፍተናል በናዝሬቱ በኢየሱስ ክርስቶስ ስም አስተምረን እግዚአብሔር ተናጋሪ ለሰው ጆሮ ይናገራል አንተ ግን ስትናገር ለሰው ልብ የሰው መንፈስ የሰው አጠንት የሰው ጅማት የሰው መላው ሁሉ ይሰማዋልና በጌታ በኢየሱስ ስም እንድትናገረን እንለምናሃለን አንድ የሚረባንንና የሚጠቅመንን ነገር በዚህ ማለዳ እንድታካፍለን በጌታ በኢየሱስ ክርስቶስም እንጸልያለን የክፉ ስራ ሁሉ በኢየሱስም የፈረሰ ይሆን ጨለማ ድል ፋንታ በኢየሱስም በዚህ ቤት ውስጥ አያግኝ በመገኘት ደስ አሰኘን በኢየሱስም አሜን ከኤፌሶን ምራፍ አምስት ሁላችሁም የምታውቁትን ሀሳብ እናገራለው ምራፍ አምስት ቁጥር ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆኑ እንዴት እንድትመላለሱ በጥንቃቄ ተጠበቁ ቀኖቹ ክፎች ናቸውና ዘመኑን ዋጁ 18 ላይ መንፈስ ሲሙላባችሁ እንጂ በወይን ጠጅ አትስከሩ ይህ ማባከን ነውና ሁላችሁም እንደምታውቁት ይሄ መጽሐፍ ጳውሎስ ከእስር ቤት ሆኖ ለኤፌሶን እና አካባቢው ላሉ ተዘዋዋሪ ደብዳቤ ይላሉ የሚያጠኑ ሰዎች ሲነግሩ ተዘዋዋሪ ደብዳቤ ነው በቆላሲያስ ይነበባል በሎዶቅያ ይነበባል እዛ አካባቢ ያሉ ሰዎች በሙሉ ይነበባል መጽሐፉና እና ለነሱ የጻፈው መልእክት ነው ሁላችሁም እንደምታውቁት ምራፍ አንድ እስከ ሶስት ድረስ የኤፌሶን መልእክት ዋና ሀሳብ በክርስቶስ ያገኘነውን ደህንነት ማጉላት ነው በክርስቶስ ኢየሱስ ያገኘነውን ደህንነት ማጉላት ነው ድናችኋል በክርስቶስ በልጁ በኢየሱስ በእርሱ የሚሉ አይደል ምራፍ አንድ ላይ እንኳን ስንመለከት ከምራፍ ከቁጥር ሶስት እስከ አስራ አራት ባለው አስራ አንድ ቁጥር ውስጥ አስራ አንድ ጊዜ በክርስቶስ በልጁ በእርሱ የሚል አስራ አንድ ቁጥር ውስጥ አስራ አንድ ጊዜ ስለዚህ ምንድን ነው የሚነግረን ጳውሎስ በክርስቶስ ኢየሱስ ስላገኘነው ድህነት ስለገባንበት ህይወት ያ ህይወት ስለሰጠን በረከት ስላገኘነው ነው ብልጽግና በደንብ አድርጎ እያብራራ እየነገረን ይሄ እውነት ደግሞ አንዴ ገብቶን የሚያልቅ ስላልሆነ ደግሞ የጸለየ ደግሞ ይነግራቸዋል ደግሞ የጸለየ ደግሞ ይሄ መገለጥ ይሄ ልብ ብርሃን በእነሱ እየሆነ የመገለጡ ታላቅነት የረስቱም ትልቅነት እየገባቸው የኃይሉም ታላቅነት እየገባቸው እንዲሄዱ ከክብር ወደ ክብር አለል ክርስትና ከአንድ እስከ አራት ድረስ ያለው እውነት እዛ ጋር ብቻ የሚቀር ሳይሆን ከ አምስት ጀምሮ ደግሞ ያለውም ህይወት ደግሞ እየበራላቸው እንዲሄድ ሲጸልይላቸው ሲያስረዳቸው ይመለከት ይሄ ህይወት በአይሁድ ብቻ ሳይሆን በማንም በአዛብም ድረስ ደግሞ የገባ ነው ብሎ ሁለትም ደግሞ ይነግረናል ምራፍ ሁለት መስቀል ነው ይላሉ ሰዎች ምራፍ ሁለት ከቁጥር አንድ እስከ አስር እንደዚህ አይነት ምልክት አለው ይላሉ ከ11 ጀምሮ ደግሞ እንደዚህ አይነት ምልክት ይላሉ ምን ማለት ነው ሰው ከእግዚአብሔር ጋር የታረቀበትና ሰው ከሰው ጋር የተስማማበትን ትምህርት ተመስከል ነው ኤፌሶን ምራፍ ሁለት ይነግረናል እና ይሄ ህይወት ግን በእርሱ ሆኖ መዳን በእርሱ ሆኖ መክበር በእርሱ ሆኖ የተገኘ ህይወት ግን የአይሁድ ብቻ ሳይሆን የአዛብም ጭምር ነው ብሎ ምራፍ ሶስት ይነግረንና በርሱ በእርሱ ስላገኘነው ነገር ይነግረናል ብቻ ስለ ድነታችን በደንብ ድምቅ አድርጎ ይነግረን ከምራፍ አራት ጀምሮ ደግሞ እንግዲህ እንደዚህ ከተሰራልን እንደዚህ ከዳንን እንደዚህ አይነት ህይወት ከተሰጠን እንዲህ ባለ መንገድ የዘላለምን ህይወት ከተካፈልን እርሱ ከተካፈልን ደግሞ ልንኖረው የሚገባ ህይወት አለ ብሎ ደግሞ ከአራት ጀምሮ ደግሞ የምንኖረውን ህይወት ይነግረናል ራፍ አራት ምራፍ አምስት እሱን በደንብ ይነግረናል ምራፍ ስድስትም እሱ ነው ግን በመንፈሳዊ መጋደል ውስጥ ይሄንን ህይወት እንዴት ይዘን እንደምንቆይ ይነግረናል ማለት ነው ከዛ ውስጥ እንግዲህ ምራፍ አምስት አንዱ ነው እና ምንድን ነው የሚላቸው እዚች ክፍል ውስጥ ይሄ ጳውሎስ ለአማኞቹ ይሄንን እንግዲህ ተብሎ የተጀመረው የሰው ተግባራዊ ህይወት የዳነ አማኝ የሚጠበቅበትን ህይወት የዳነው ማኝ የሚጠበቅበት ህይወትና ኑሮን ሲያስረዳ ከስረዳቸው ነገሮች ውስጥ አንዱ ስለ ዘመንና ዘመንን ስለ መዋጀትና ዘመንን መዋጃ አቅም ነው ሚነግረን ስለ ዘመን መዋጀት ዘመንን ስለ መዋጀት እንዴት እንደምንዋጅና ዘመን ምን ማለት እንደሆነና ደግሞ ዘመንን የሚዋጅበት አቅም ቅድም እንዳልኳቸው ምኞት ብቻ ሆነ እንዳንቀር ያንን የምንፈልገውን ወይ ደግሞ እንዲሆንልን የምንፈልገውን ህይወት ለመኖር ግን ስለሚሰጥ አቅም ስለሚሰጥ ጉልበት ነው የሚናገረው ስለዚህ እንደዚህ ብሎ ሲጀምር እዚህ ላይ እንደዚህ ይላል ቀኖቹ ክፎች ናቸውና ዘመኑን ዋጁት ብሎ ይጀምራል ትንሽ ስለ ዘመን ላውራ ይሄ ቤት የትምህርት ቤት ነው ያደርቷችሁ ከመስረተዋ ጀምሮ እግዚአብሔር በትምህርት ይባረካቸው ናቸው ጌታ ይባረክ ግን ለመልእክቴ እንዲሆን ትንሽ ሀሳብ ብቻ ነው የምናገረው ቀኖቹ ክፎች ናቸው እና ዘመኑን ዋጅ ሁለት የተለያዩ ነገሮች ናቸው እነዚህ ናቸው አሁን እዚህ ጋር በጣም መስማማትና መታረቅ ያለባቸው የቀን ክፋት ምንድን ነው የዘመን መዋጀት ምንድን ነው ከዛ በኋላ እንዴት ነው የቀንን ክፋት ሰብረን ዘመንን ዋጅተን እኛ የድል ህይወት መኖር የምንችለው የሚለውን ነው የምናስበው ስለዚህ ምንድነው ነው የሚለው ዘመኑን ዋጁ ከሚለው ብን ጀምር ዘመንን መዋጀት ምን ማለት ነው ራሱ ዘመን ምን ማለት ነው እዚ ብዙ ጊዜ መናገር ማልፈልገውን ግን ለማብራራት የግድ ስለሆነ ቃል ነው ሰው ሲያጠና ያጠናበት ጥሩ ነው አይደል ቃል አይደለም የግሪክ ቃል እዚህ ግሪክ ብዙንትን አይደለም ግን ይሄ ዘመን የሚለው እኛ ስንስ የምናስብበትና የምናስብበት እና የተጻፈበት ጊዜ የሚናገረው ነገር ስለሚለያይ ዘመን የሚለው ካይሮስ ነው አይደለም የሚያጠኑ ሰዎች ሲነግሩ ካይሮስ ነው ካይሮስ ደግሞ የቀን ጉዳይ አይደለም የሰኞ የማክሰኞ አይደለም የግንቦት የሰኔ አይደለም ወይ የ2019 የ2020 ጉዳይ አይደለም ካይሮስ የሚለው ቃል የሚያሳየው ሁለት ትርጉም ነው ያለው ሲዝንንና ኦፖርቹኒቲን ነው የሚያሳየው ይሉናል ሲዝን ማለት ደግሞ አንተ አንድ ነገር ለማድረግ የተሰጠ ጊዜ አንድ ነገር የምታከናውንበት አንድ ነገር የምታደርግበት አንድ ነገር ባንተ ህይወት ውስጥ ባንተ እድሜ ውስጥ የምታደርግበትን ዘመን ነው የሚያሳየው አንድ ነገር የምትሰራበት አንድ ነገር የምታከናውንበት ለምሳሌ ማገልገል ከሆነ የምታገለግልበትን የአንተን ሲዝን የምትነግድ ከሆነ የምትነግድበትን የአንተን ሲዝን የምትሰራም ከሆነ ምንም ነገር ብታደርግ የምታደርግበትን የአንተን ሲዝን ነው የሚነግረው እሱም ብቻ ሳይሆን ኦፖርቹኒቲ እድሉንም ነው የሚነግረው ስለዚህ ስለ ዘመን ሲያወር አሁን ዘመኑን ዋጁ ሲል የስራ ጊዜህን የሩጫ ጊዜህን የወጣትነት ጊዜህን የጉልምስና ጊዜህን ብዙ የምትማርበትን ብዙ የምታገለግልበትን ብዙ የምትሰራበትን ጊዜህን የራሳ አድርገው ማለት ነው እንዳይወሰድብህ ተጠንቀቅ ማለት ነው እንጂ 2019202030 ማለት ሳይሆን አንተ ያንተን የስራ ጊዜ ያንተን የክንውን ጊዜ ከዘመናት ውስጥ ይሄ ለዘላለም በሚባልበት ዘመናት ውስጥ ካለው ጊዜ ተቆንጥሮ የወጣ በአንተ ቁመት በአንተ ደረት ልክ ተሰፍቶ የመጣን ጊዜን በአግባብ እንድትጠቀምበት የሚመክር ሀሳብ ነው ይሄ ሀሳብ ተቆንጥሮ የወጣን አስ ዓመት ሊሆን ይችላል ሀ ዓመት ሊሆን ይችላል እሱን ሲዝን እሱን ወቅት ነው የሚያሳየው እሱም ብቻ ሳይሆን እዚህ ወቅቱ ስላለ ደግሞ እድልም ነው የሚነግረ እድል ኦፖርቹኒቲ ነው የራስን እድል ነው የሚነግረ ምን አድርገው ዋጀው ብሎ የሚነግረው የምናገረው ስለሱ አይደለም ስለሱ ለመናገር አይደለም አሁን ዋና ሀሳቤ እንዴት ነው የምንዋጀው የሚለውን ነው በዋነኝነት ተናግር የሚጨርሰው ግን ምንድነው መዋጀው የሚለው ነገር ግን ወሳኝ ነገር ስለሆነ ነው ለምሳሌ ዋጁ ሲባል ምን እንደምንዋጅ ካላወቀን ከባድ ነው አንቸር ስለተሃድሶ እያስተማርኩ ነበርና ታድሶ ምንድን ነው ብለን ታድሶን ካልተረጎም ነው ምን እንደምናድስ ወዴት እንደምንታደስ እንዴት እንደምንታደስ ካላወቅን ታደሱ ብቻ በራፉ በጣም ሰፊና ለተግባራዊነት እማይመች ነው ስለዚ አሁን ዋጁ ምንድን ነው ሲባል የእኔን የስራ ድሜን የመማሪያ ድሜን የማገልገያ ድሜን የማምለኪያ ዕድሜን እግዚአብሔር የሰጠኝን የኔን ወቅት የኔን ሲዝን ነጥቆ ከፈላጊም ከአዳኙም ቀኔ ላይ ከሚሯሯት ነገር ነጥቆ አውጥቶ እሱን የራሴ ማድረግ እሱን በቁጥጥሬ ስር ማድረግ የተሰጡኝን እድሎች የጤና እድሎች የገንዘብ እድሎች የስራ እድሎች የተለያዩ ድሎችን ማንም ሰው እንደ ልቡ እንዳያደርጋቸው እነዚህን ድሎች ነጥቆ የራስ ማድረግ ነው ዘመንን መዋጀት ለዚህ ምን ያስፈልገናል የሚለውን ነው ምናዋ ግን መዋጀት እሱ ነው ይሄ ካይሮስ የሚለውን ቃል ለመጀመሪያ ጊዜ እኔ ዛሬ ጠዋት ላይ ሳየው ለመጀመሪያ ጊዜ የተጠቀመው ሴጣን ይመስልኛል ማቴዎስ ወንጌል ላይ ካይሮስ ሲዝን የሚለውን ምንድን ነው ያለው ኢየሱስ ክርስቶስ ሲያስወጣው እንዳስወጣኝ መጣ አለ እግዚአብሔር ልጅ አ ምንድ ነው ያለው ጊዜ ሳይደስ ምን ማለት ነው ይሄ የእኔ ሲዝን ነው አትንጠቀኝ አለው ማለት ነው ሴጣን ነው ያለው እግዲህ እኔ ዛሬ እንደሱ ብንቆጣ ደስ ይለኛል አትንጠቀኝ አለ ይሄ የእኔ ሲዝን ነው እገባለው ሰው ውስጥ የፈለኩትን አደርጋለሁ ምናምን ሲዝኔ ነው ወቅቴ ነው ጊዜ ሳይደርስ ለምን መጣህብኝ አለው ግን ጌታ የሱስ ክርስቶስ ምን ብሏል ማርቆስ ላይ ደግሞ ይህንን ማርቆስ ላይ ደግሞ ምን ብሏል የዘመኑ ፍጻሜ ሲደርስ ብሏል ኢየሱስ ስለራሱ ደግሞ ሲናገር ይሄ የዘመን ፍጻሜ የሚለውም ራሱ ካይሮስ ነው የሚለው ጊዜው ሲደርስ ነው ኢየሱስም ስለዚህ ጊዜ ሳይደርስ አታጥፋኝ ስለው ኢየሱስ ደግሞ ጊዜ ነው ይለዋል ከኔ ጋር ናቸው ወይ ምን ማለት ነው ጊዜ የሚለው ስለሆነ ታይም ስለሆነ ነገር እያወራለን ሳይሆን እነሱ ስለሚሰራበት ይሄ የስራ ጊዜ ነው የማድረግ ጊዜ ነው የድርጊት ጊዜ ነው ለዘመናት የተነገረው የትንቢት ቃል የሚፈጸምበት ታይሙ ነው ይሄ ይሄ የኔ ሲስን ነው አንተን ማስወጣበት ሲዝ ሲኔ ነው እንዲህ ማድረግ በሲዝ ይሄ ትግል ነው የምናየው ገላትያንም የነገረን እሱ ነው ምራፍ አራት ላይ የዘመኑ ፍጻሜ ሲደርስ የሚለው ካይሮስ ነው ምን ማለት ነው ለዘመናት የተነገረ ነገር መቼም ስለ ጊዜ ስናስብ አንድ ነገር አስቤ ነበር ሁሉ ጊዜ አንድ አይነት አደለም ለምሳሌ የህልም ጊዜ አለ ህልም ደግሞ እውን የሚደረግበት ጊዜ አለ ሁሌ የህልም ጊዜ የለም ለምሳሌ ወጣትነት ቲኔጀርስ ልጆች ሰው የህልም ጊዜ ነው እሱ ጊዜ ዮሴፍ የህልም ጊዜ ነበረው የሚያልምበት ጊዜ ነበረው ግን ሁል ጊዜ ህልም አታይም እድሜ ልክህን ሁሉ ህልም ስታ አትኖርም ስታልም አትኖርም እንደሱ የሚባልም ሲዝን የለም ሲዝን ሰው የማለም ሲዝን አለው የሆነ ጨረቃ ሲሰግድለት ፀሀይ ሲሰግድለት ነዶ ሲሰግድለት ብቻ በተኛ ቁጥር ያልማል ግን ሁል ጊዜ አላለመም ግን የሆነ ጊዜ ደግሞ ህልሙን የሚኖርበት ደግሞ ሲዝን ደግሞ አለ ሁል ጊዜ ደግሞ የስራ ሲዝን ደግሞ የለም የዮሴፍ እድሜ እድሜ ቢከፋፈል እኮ የሆነ እድሜ አለን የምናለምበት የሆነ እድሜ አለን የምንሰራበት ጥናቱን ያቀኑ ሰዎች ከ በላይ ይላሉ በኛ ስንት እንደሚወር አላቅም ከስልሳ በላይ ደግሞ እድሜ ሲሆን ደግሞ ኢቫሉዌሽን ፔሪየድ ነው ይላሉ ማለት ቁጭ ብለ ራስህን የምትፈተሽበት ምናረኩ በእድሜ ምናረኩ በዘመኔ ብለ ቁጭ ብለ ደግሞ ራስህን ፈትሸ ይሄን አድርግ ያለው ጌታ ይባረግ በዚህ ነገር አልተሳካልኝም ብሎ ሰው ራሱን ኢቫሉዌሽን የሚያደርግበት ደግሞ የእድሜ ወቅት አለ ያውም በጣም እንደው እንትን እንዳላደረገው እንጂ ችምግልና በዘይት ይለመለመ ነው የሆነ መጨረሻ ስንሸብት ስናረጅ ላያችን ላይ መጥቶ ሰው ዘይት ያፈስልናል ማለት አይደለም በዘይት የለመለመ ሽምግልና ማለት በእድሜ ፍጻሜ ለቁጭ ብለ ወደ ኋላ ዞር ብለ ስታይ የምትጸጸትበትና የምታዝንበት እድሜ ካሌለህ እና በሁሉ ነገር እግዚአብሔር ይመስገን መማር በሚገባኝ ዕድሜ ተምር ያለው መስራት በሚገባኝ ዕድሜ ሰርች ያለው ማገልገል በሚገባኝ እድሜ አገልግያለሁ ማምለክ በሚገባኝ ዕድሜ አገልግያለሁ ብለ ዘመንን እንደዚህ በረጅሙ ማየት ከቻል አንተ ነ በሽምግልና የለመለምክ ማለት አንተ ነ የለመለመ ሽምግልና ማለት እሱ ነው ይህ ማለት አንዱ በአንዱ ንትን በህልም ዘመን ስራ የለም ማለት አይደለም የህልም ዘመን በጣም ያንግ በምንሆንበት ዘመን ህልም ይኖረናል የሆነ ነገር የማድረግ ህልም ሲገባብን ስራ አንሰራ ማለት አይደለም ግን ዋናው የህልም ዘመን ነው በስራ ዘመን ውስጥ ህልም የለም ማለት አይደለም ግን ዋናው ስራ ነው እግረ መንገድህን ታልም ይሆናል እንጂ ያለም ከሆን የምትኖርበት ዘመን አለ በኢቫሉዌሽን ጊዜ ዝም ብሎ ሰው ኢቫሉዌት ያደርጋል ማለት አይደለም የሆነ ሆነ ነገር ይሰራል ግን ዋናው ነገር ግን የእድሜው መጨረሻ ላይ ሰው ግን ቁጭ ብሎ ምንም ያደረግበት ነው እድሜውን የሚፈትሽበት ነው እግዚአብሔር የለመለመ የህይወት ፍጻሜ ይስጠን ምንድን ነው እያልኳቸው ያለው ካይሮስ የሚለው ይሄ ዘመንን ዋጁ የሚለው የስራ ዘመንህን የአገልግሎት ዘመንህን ከሚበላ ነገር ከሚጠመድ ነገር ከክፉ ነገር ዘመኑ ንጠቀው ዘመኑ ንጠቀው ሰይጣን እንኳን ሞግቷል እንዳትወስድብኝ ጊዜን ብሏል ሰይጣን ብሏል እኮ እንዳትወስድብኝ ጊዜ ይሄ የኔ ጊዜ ነው ይሄን የምሰራበት ነው ይሄ መወጣበት ነው ምገባበት ነው አለ ይላል በሌላም ቦታ ላይ ስለ ሰይጣን ሲናገር የዘመኑ ፍጻሜ እንደደረሰ አውቆ ሲል የሆነ ብቻ ሲዝን አለ ከዛ በኋላ ምንድ ነው የሚለው በታላቅ ቁጣ ወረድ አክሽን ሲወስድ ታያለ ምክንያቱም ይሄ ነው የስራ ጊዜ ይሄ ነው የማጥፋት ጊዜ ይሄ ነው የሆነ ነገር የማረጊያ ጊዜ ብሎ በፍጥነት በቁጣ ሲወጣ ትመለከተዋለ አሁን ቅድም ያልኳችሁ ነገር ይ ነው አንዳንድ ጊዜ የሆነ ነገር ይገባንና ያን የገባንን ነገር ግን ወደ ተግባር ወደ መሬት ለማውረድ አቅም ስናጣ እንገኛለን ማለት ማወቅና ያወቅነውን ነገር ይዞ መሬት ላይ ወርዶ በዛ ነገር ላይ መታገል በተነገረል መልካሙ ትንቢት መልካሙ ጦርነት ተዋጋ እንደተባለ የተነገረል በጆሮ የገባው እውነት ደምህን አጥንትን አጠንክሮ ሰውነትን አንቀሳቅሶት ለተነገረል እውነት የሚያኖር አቅም ጸጋ ጉልበት ውስጥ ሲገባ እሱ ነው ትክክለኛ ህይወት የሚባለው እግዚአብሔር ላችንን ይርዳል ስለዚህ ምንድን ነው የሚለው ሐዋርያው ዘመናችሁን ዋጁትም የምትሰሩበትን የምታከናውኑበትን ጊዜ ይሄ ቃል ባይዘው ኤፌሶ ላይ ብቻ አይደለም ያለው ቆላሲያስ ላይም ብናየው ዝጅጋ ትንሽ አን እንዲሁ ከፈት ባረግ ምንድነው ብራፍ አራት ቁጥር አምስት ላይ ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ ይሄም ካይሮስን ነው ያውም ይሄ በትክክል የሚናገረው እድላችሁን አታበላሽ እድላችሁን አሁን የወጣትነት እድልህን የተማርክበትየተማርክበትን እድልህን ውስጥ ያለውን ጸጋ እድልህን ይሄ ኦፖርቹኒቲ ነው እነዚህ ሁሉ እድሎችን ሳታበላሽ ነው ውጭ ባለው ዘንድ በጥበብ ተመላለስ እድልን ተጠቀም ሲዝንህን ተጠቀምበት ስራበት ብሎ ይናገረዋል እሺ ለምንድን ነው የምንዋጀው ዘመኑን ምን ተፈጥሮ ነው ዋጁት የሚለው እድሜሄን ዋጅ ጊዜን ዋጅ ገንዘብን ዋጅ ሩጫን ዋጅ ይሄ ያለውን ነገር ዋጀው ማለት ዋጀው ማለት ግዛው በአንተ ቁጥጥር ውስጥ አድርገው አንተ ስር ይሁን ዘመን እንዳያሽከረክረ አንተ አሽከርክረው የምትሰራበት ሆን የምታደርግበት ሆን የምታከናውንበት ይሁን ይለዋል ምን ተፈጥሮ ነው ምን ችግር ተፈጠረና ነው ወደ ውጊያ የምንላከው ዘመናችንን ምን ገጠመውና ነው ሲዝናችንን እና ኦፖርቹኒቲያችንን ምን አይነት ችግር ገጠማቸውና ነው ሲል እዚሁ ክፍል ላይ ምን አለ ቀኖቹ ምኖች ናቸው አለ ክፎች ስለሆኑ ነው ችግሩ ያለው አሁን አንተ ዘመንህን ለመመሰል መዋጀት ያለብህ ዘመንህን ለምንድነው መናጠቅ ያለብህ ይሄ መዋጀት የሚለው ቃል ባይዘወይ የእውነት ነው ብላቸሁ ብዙ ጊዜ ስለ መግዛትና መሸጥ ነው የሚወራው ግን ይሄ መግዛት በድርድርም አለ ኒጎሽሽ በሰው በስምምን በድርድር ይገዛል ይሄኛው ግን መግዛት በድርድር አይደለም በንጥቂያ የሚደረግ መውሰድን ነው የሚያሳየ ጌታ የሱስ ክርስቶስ እኛን ዋጀን ሲለን ተደራድሮ አይደለም የዋጀን ደም አፍስሶ ነው ህይወት ሰጥቶ ነው በመስቀል ላይ ሄሎ ሄሎ ላማ ሰብቅታኒ ብሎ ነው ድርድር አይደለም እንነጋገር ብሎ አይደለም እናውራ ብናምን ብሎ አይደለም በዲስከሽን አይደለም በጠረጴዛ ዙሪያ አይደለም ንጥቂያ ነው ጉልበት ይፈልጋል ኃይል ይፈልጋል መስዋዕትነት ይፈልጋል ዝም ብለ ፈልገው ዘመኑ እኮ ነው እኔ እኮ ነው ምናምን ብለ አውርተ የምታመጣው አደለም ተነጋግረ የምታመጣው አደለ በአዋጅ የምታመጣው አደለም ይዘ ንጥቂያ ይፈልጋል መዋጀት አቅም ይፈልጋል መታገል ይፈልጋል ምክንያቱም እዛ ጋ ያለውም አቅም ያለው ነው አየ እንዳተዋጀው እንዳተዋጀው ቀንህንም እድሜህንም ሰመህንህንም መብላትም ይፈልገው የተሰጠህንም ሲዝን ኦፖርቹኒቲዎችን በዚህ ዘመን ያገኘሃቸውንም እድሎች በሮቹን እንዳትጠቀምባቸው ጥርቅም አድርጎ ዘግቶ ባለብዙ እድል ሆነ ሳለ አንድ እድል የሌለው ሰው በናዝሬቱ በኢየሱስ ክርስቶስ አምስት በሮች ነበሯት እንደሚል ቤተሳይዳ ባለ ብዙ በር ሆነ ሳለ አንድ ድል እንኳን እንዳትጠቀም ሁሉን ነገር ጠርቅሞብህ እንዳታስተውል አይምሮሆንም ዘግቶ የያዘ የአውሬው ጉልበት ዛሬ በኢየሱስም የተሰበረ ይህ ይሰበር ጌታ ምስክሬ ነው የበዛ በር እንደዚህ ያለ ያንን ሰውዬ አምስት በር ባለው የፈውስ ቦታ አንዱን እንኳ እንዳይጠቀም ሽባ አርጎ ያስቀመጠው መንፈስ ነበር ሱ ልናገር አይደለም የጌታ መንፈስ ግን በዚህ ሰዓት ባለብዙ በር ግን በራችን ማይጠቀሙ ባለብዙ እድሎች ግን እድሎቻቸውን ማይጠቀሙ ባለብዙ ሲዝን ብዙ። ነገር ዙሪያቸው ያለ ግን እንዳይጠቀሙ ሁሉ ነገር ተዘጋግቶባቸው ላሉ ሰዎች ኢየሱስ ክርስቶስ በቤተ ሳይዳ መጥቶ ያንን ሰው አውጥቶ እድሉ ሲዝኑን እንዲሄድበት እግሩን እንዲሄድበት እንዲሰራበት እንዳደረገ የዚህ ቤት እርግማን በኢየሱስም የተሰበረ ይሆን የሴቶችና የወንዶች ልጆች የትኛውም አይነት መዘጋት በጌታ በኢየሱስም የተሰበረ ይሆነ ይህ ሰበር ንጥቂያ ይፈልጋል ውይይት አደለ የሚፈልገው ንጥቂያ ልቀቅልኝ ዞር በልልኝ ጊዜ ነው ሲዝኔ ነው የኔ ወቅት ነው ይሄ አምላክ የሰጠኝ ድል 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 ነው ይሄ በክርስቶስ ያገኘው ድል ነው ሰራበታለሁ ነግድበታለሁ አገለግልበታለሁ እጸልይበታለሁ እ በደንብ አሜን ጮበታለሁ የጌታን ህይወት እኖርበታለሁ ለእግዚአብሔር ክብር የሚገባው እኖርበት ልጋገኝ ማለት መቻል አለብን ሄደልኝ ማለት መቻል አለብን አሜን ነው የሚባለው እና ለምንድነው ዋጀት የምትለን ጳውሎስ ይባል ቀኖቹ ክፉ ስለሆኑ ቀኑ ክፉ ነው ማለት ምን ማለት ነው ቀን ክፉ ነው ሲባል ማክሰኞ ነው ወይ ክፉ ሰኞ ነው ወይ ክፉ ሮብ ነው ወይ አደለም የሁን ስመጣ ሰዎች ለምንድን ነው ብላክመ እንደ የሚሉት እሱ ነው ሰኞ ወይ ክፉ አሉት ግን እኔ ሰኞ ሰው ውድለት አ እረፍ ብዙ ነገር አድርጎ ሰኞ የሚባለው ቀመቶ ወደ ስራ ሊገባ ሲያስብ አንዱ ነው አይደል ላቸው አንዱ እኮ በቃ ሰኞን እኮ ብላክ የሚያደረገው አንዱ እሱ ነው ግን እኔ ለተወሰነ ጊዜ የስራ ቀን እውድ የሆነበት ሀገር ኖር ያለው የስራ መግቢያ ቀን እሁድ ነው ቅዳሜ ሰው ያርፋል እና የእኛ ሰንበት እውድ ስለሆነ ነው አይደል ግን እና ለእነሱ ደግሞ ይህኔ ብላክ መንደይ ሳይሆን ብላክ ሰንደይ ነው ያላቸው ስለዚህ ቀኖቹ ራሱ ሳይሆኑ ክፉዎች ቀኑን የሚያከፋው የሚያሳምረው ሰው የሚባለው ፍጥረት ነው ለዚህ ነው ለትያ ጢሞቴዎስ ምራፍ ሶስት ላይ እወቅ ምን ልወቅ ሲለው የሚያስጨንቅ ዘመን እንዲመጣ እወቅ አለው ሲዝን ነው የሚያስጨንቁ ሲዝኖች ይመጣሉ አለው ጳውሎስ እንግዲህ ኤፌሶንም የተጻፈው ለኤፌሶን ቤተክርስቲያን ነው ሁለት ጢሞቴዎስም የተጻፈው ለኤፌሶን ቤተክርስቲያን አንዱ ለህዝቡ ነው አንዱ ደግሞ ለመጋቢው ነው የተጻፈ እና ይሄኛው ቀኖቹ ክፎች ናቸው አለና እዛ ጋር ሲመጣ ደግሞ የሚመጣውም ዘመን ደግሞ ክፉ ነው አለው ቀኖቹ ክፎች ናቸው ብሎ ሲል የጢሞቴዎስ ግን ከማብራሪያ ጋር ነው የቀን ክፋት በምን ያስታውቃል በኦዞን መሳሳት ነው በአየሩ ለውጥ ነው በረሃብ ነው በጦርነት ነው በምንድነው የዘመን ክፋት የሚያስታውቀው ሲባል አይደለም አለና የቀኖቹ ክፋት የሚያስታውቁት በሰው ባህሪ ነው ምንድነው የሰው ባህሪ ስትሉት ሰው ራስ ወዳድ ይሆናል አይደል እርቅ የማይወዱ ይሆናሉ ተድላን የሚወዱ ይሆናሉ ምስጋና የሚባል አያቃቸው ፍቅር የሚባል ነገር በሰፈራቸው አላለፈም ተድላ ገንዘባቸው ነው ከእግዚአብሔር ይልቅ ተድላቸውን ይወዳሉ በጣም የሚገርመው ነገር አንዱ ንትን ብናየው ክፍሉን ያስገርሜ ነገር ራፍ ሶስት ቁጥር አንድ ጀምሮ ጢሞቴዎስ ላይ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን ሰዎች ራሳቸውን የሚወዱ ይሆናሉ ገንዘብ የሚወዱ ትምክተኞች ትቢተኞች ተሳዳቢዎች ለወላጆቻቸው የማይታዘዙ የማያመሰግኑ ቅድስና የሌላቸው ፍቅር የሌላቸው እርቅን የማይሰሙ ሀሜተኞች ራሳቸውን የማይገዙ ጨካኞች መልካም የማይወዱ መልካም የሆነውን የማይወዱ ይላቸው መልካም የሆነውን የማያደርጉ አይደሉም እነዚህ ሰዎች አሁን እኮ ሁሉ ሰው እኮ መልካም የሆነውን እኮ አያደርግም ግን አንዳንድ ሰው ማያደርገው መልካም የሆነውን ነገር የማድረግ አቅም አቶ ነው እነዚህ ሰዎች ግን መልካም የሆነውን ነገር የማያደርጉት መልካም ነገር ራሱ አይወዱም ሲጀመር በጣም ይለያያል ይዘ መልካም ነገርን አለመውደድ እና መልካም ነገርን አለማድረግ በጣም የሚለያዩ ቃላቶች ናቸው እናንተ ታውቃላቸው። መልካም ነገርን አይወዱም ማለት በፍጹም ፍላጎቱም የላቸው መልካም ለማድረግ አንተ የቀን ክፋት ማለት መልካም ነገር የማይወዱ ሰዎች በበዙበት ዓለም እየኖርክ ነው ማለት ነው መልካም ነገር ማድረግ የማይወዱ ሰዎች በበዙበት ዓለም የኖርክ መልካም ነገር ለማድረግ አምላካዊ የሆነውን እግዚአብሔርን ፈቃድ ለማድረግ ስትነሳ ቀንን ከነዚህ ሰዎች ነጥቀ ካላዳንክ በስተቀረ ልትኖረው አትችልም ሰዎች ተድላን በሚወዱበት አምልኮ አደለም የሚወዱት መዘመር አደለም የሚወዱት መስበክ አደለም ተድላን የሚወዱበት እሱ ብቻ አደለም አሁን ከእግዚአብሔር ልክ ተዝራ ከዳተኞች ናቸው ይላል ምን ማለት ነው እንደዚህይህን ጊዜው እንዳሄድብኝ ከዳተኛ በበዛበት አለም ቀኖቹ ክፎች ናቸው ማለት ከዳተኛ የበዛበት አለም ነው ዛሬ የሰተኸው ነገ እኔ አላዩ በፍጹ እውነቴ ነው ነው በፍጹ ለእኔ ይላል ሲሰጥ ስትሰጠው በልሳን እየጸለየ ነበር ጌታ ምስክር ይኮሉ ቸርች አግኝተ ነው ሲዘምር አይተ ነው ሲንከባልል አይተ ነው ኢየሱስ ብሎ ሲያለቅስ አንስተ ሰጠው ሲመልስ ልሳን የለም እንባ የለም እኔ ከዳተኛ በበዛበት አለም ሲዝንህን የተሰጠህን እድሎች የተሰጠህን ዘመን ለእግዚአብሔር ክብር ለአንተም ጥቅም ለቅዱሳን በረከት ለምድሪቱ ፈውስ አድርገ ማለፍ የምትችለው ከእንደዚያ አይነት ሰዎች ከእንደዚህ አይነት ባህሪ ካላቸው ሰዎች ዘመንህን ነጥቀ ማዳን ከቻልክ ብቻ ነው ቀኖቹ ላይ ክፎች አሉ የዘመኑን ክፋት ለመዘርዘር ቢሆን እናነሳው ነበር ግን ዋናው ምንድን ነው እኔ ቀን እንዲህ በከፋበት ጊዜ ከቀን ክፉዎች መካከል የአንተን ሲዝን ነጥቀ ወስደህ ለእግዚአብሔር ክብር እና ለአንተን በረከት ለቤተ ክርስቲያንም ፈውስ ለሀገርም ፈውስ በሚሆን መልኩ እንዴት ልናደርገው እንችላለን ጳውሎስ ምን መከራቸው እነዚህ ሰዎች አስቸጋሪ ጊዜ ሲኖር እንደዚህ አይነት የወንበደ ጊዜ ሲኖር እንደዚህ አይነት ለመስማትና ለማየት ጆሮን ጩ በሚያደርግበት ሰው ለሰው በማይተማመንበት ማንም ከማንም ጋር አብሮ መስራት አብሮ ማገልገል አብሮ መግባት አብሮ መውጣት ለትዳር ከሰው ጋር መጣመር በሚከብድበት ሰው ለሰው አውሬ በሆነበት ሰው ከገንዘብ ከሰው ይልቅ ገንዘብን በሚያመልክበት በዚህ አስቸጋሪ ጊዜ ውስጥ ያንተን ሲዝን ነጥቀ ወስደ ለእግዚአብሔር ክብር የምታደርገው እንዴት ነው ሲባል ጳውሎስ በጢሞቴዎስ ላይም በኤፌሶን ላይም አንድ ነገር ነገር ብዙ ነገር አለ ስትማሩ ልትረዱ ትችላላችሁ ግን የአንድ ነገር ብቻ የምናቸው ዘመኑን ዋጁ አለና እንዴት እንዋጅ ስትሉት አንድ ነገር ቁጥር 18 ላይ ነገራቸው ከ ሰባት ጀምሮ ባነበ ስለዚህ የጌታ ፍቃድ ምንደሆነ አስተውሉ እንጂ ቦኞች አትሁኑ ካለ በኋላ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይህ ማባከን ነውና እግዚአብሔር የተባረከ ይሆን ስለዚህ ዛሬ ልባርካችሁን የመጣችሁ እጃችን ከነሳችሁ ባርካችኋለሁ የራሳችሁን ሲዝን እና ኦፖርቹኒቲ ተጠቅማችሁ ያላችሁበትን ዘመን በድል በስኬት እንድትወጡ አምላኬ ያለ መከልከል በቃሉ እንደተጻፈው መንፈስ ቅዱስ ይሙላባችሁ የአምላኬ መንፈስ ኢየሱስን ከሙታን ያስነሳ መንፈስ ኢየሱስ በገዛ ዘመኑ የተላከበትን ተልኮ እንዲጨርስ የረዳ ያ መንፈስ ያለ መከልከል በኢየሱስን በላችሁ ላይ ወረደ ይሆነ አሜን ስለዚህ የመጣሁት መንፈስ ይሙላባችሁ ለማለት ነው ረበደም አሜን ምንዴት ነው ታዳ ዘመንን ዋጅተን ከዚህ ክፉ ቀን ከዚህ አመፀኛ ቀን ከዚህ የገለሞተ ቀን ከዚህ የአመፅ ቀን የሌባ ቀን የድድር አመት በጣም ከተበላሸ ኮራፕትን ከሆነ ዘመን ውስጥ ያንተን ንጹ የሆነ እርቅ ያለበት ደግነት ያለበት የወንጌል ኃይል ያለበት የእግዚአብሔርን የልባሳ የምታገለግልበት የእግዚአብሔርን ህይወት በጨለማው ዓለም ላይ ያበራ የምትኖርበት ጨውነትን በአልጫዋ ዘመን ላይ ተጽዕኖን ከፍ አድርገ የምትኖረው እንዴት ብናደረግ ነው ሲባል ጳውሎስ እንደዚህ አለ መንፈስ ይሙላባችሁ አለ በደንብ አሜን ምን እዚህ መንፈስ ይሙላባችሁ ያለ መንፈስ ቅዱስ ዘመን የሚባል ነገር ሲዝንህን ዊን ማድረግ አትችልም የተሰጠህን ድል በአግባብ መጠቀም አትችልም አሁን አንዳንድ ጊዜ እኔ አንድ ጊዜ ቆጅቷል በእውነት ነው ምላችሁ አንዳንድ ሰዎች ስላሉ እዚህ ጊዜው ምናም ብነግራችሁ ቶሎ እድሜን ይደምሩትና አሳልፎ ይሰጡኛል እንጂ ነገራቸ አንድ ሰው ቆሞ ያገለግላል እውነቴን ነው ላችሁ በዛ ወቅት ላይ እኔ ከ22 እስከዛ ሩቅ ነው ቦታው በግሬ ነው የሄድኩት ያን ፕሮግራም ለመካፈል ያኔ የባይበል ስኩል ተማሪ ነ ደግሞም ወጣት ነበርኩኝ ነበርኩኝ ፓስተር ጌታ ይባረክ እና በግሬ ነበር የሄድኩት እና ያ ሰው የእውነት ነው ላችሁ ያ ሰው የሌለበት ኮንፈረንስ በዛ ወቅት ላይ እኔ አላቅም ግን ቆሞ ያገለግላል እና ያገለገለ እያገለገለ ጉባኤ ውስጥ ሆኜ ሲዝን ከላዩ ላይ ሲሄድ ወቅት ሲበላሽበት ሲባክን አየወት ጉባኤ ላይ እኔ በሉሉ ፊት ነው ቆምኩትና ሀምሳ ሁለቱን ውድ እሱ ያለበት ሄጄ ቸርች መካፈል ፈልግ ነበር የሄድኩትም ለዛ ነው እሱ ጋር ግን እያየውት መድረክ ላይ እድሉ አለው ተሰቶታል መድረኩ ተሰቶታል ህዝብ ተሰጥቷል ህዝብ ኮ እድል ነው ኮ ሊሰማችሁ እንደዚህ ህዝብ ከመጣ እድል ነው ግን ሰው ይሄን የሚያክል ህዝብ እድል አግኝቱ ይሄን የሚያክል መድረክ አግኝቱ እዚህ ቸርች ማለት አይደለም ቸርች ቦታ ነው የሁሉ ሰው ከቦት ሊሰማው ቲ ብሎ ግን እድሉን ሳይጠቀምበት ሲቀር ሲዝናናበት የፈለገውን ሲያወራበት በጣም ጮኩኝ ወደ ቤቴ ረጅም መንገድ በልሳን እየጸለይኩ ገባው እኔ በልሳን ጸለ ያለ ሁሉ ቦታ ጌታ ይባራል ውድሉን አይጠቀምም ሁሉ ሰው ሲዝም ይላልፋል እኮ አንድ ጊዜ አንዲት ል ቸርቻችን ያለ ሰውን የነገረኝ ዛሬ እንደዚህ ሁድ አምልኮ አልቆ ወደ ቤት ገባን አለ ወደ ቤት ገብተን ልጄ ከመሬት ላይ ማስቲካ አነስታ ትበላለች ና አንቺ ጌታምትጅ ማስቲካ የምትበዩ ስንላት ረዛጋ መሬት አግንቼ ነው ብለን ብላ ስትነግረን ሁላችን ወንድሞቹ አልቀሩ እህቶቹ እኔ አባቷ እናቷ ሁላችንም ከመሬት የተነሳ ማስቲካ መብላት የሚያመጣውን ነገር በአስር ከፍለ ነገር ነው ያም የሆነ ነገ ሁላችንም ነገርናት ጨነቃት የሚመጣባት ነገር ስታስቡ በጣም ጨነቃት በኋላ ከሆነ ሰዓት በኋላ ወደ እኔ እኛ እሷን ተናግረን ትተን አይደል ምክር ለሰጩ ነው አይደል እሷ እኛ ሁላችን ቲቪ ማየት ጀምረናል እሷ ግን ቲቪ አታየም ውጭ በጣም ታስቡ ከዛ ጠቅላለችና ዳድ አለች አቤት ታይሚንግ ማሽን አለ አለች የምን ጊዜ ምን ያደርግ ወደ ኋላ የሚመልስ አለችኛ ከመጨነቁ የተነሳ የተፈጠረባት ነኮ እች ልጅ እኮ ፈላስፋ ሳይንቲስት ሆና ምን አይደለም ግን ጨነቃት ያ ሁሉ የሰማችው ነገር የሚያመጣባትን ነገር ስታስበ ፈራች እና አለ አለችኛል ከዛ ምን ልታደርግ ይፈልገች ነው ስት አለ ጊዜን ወደኋላ አድርጌ ያቺ ማስቲካ የበላውባትን ሰዓት ዝልልልና ከዛ እንደገና ጀመራለች ከዛ ማስቲካውቃ ሲደርስ ዘልየ እንዳልፈ ዋለችኛ አሁን እዚህ ባድላችሁ ታይ ማሽን ኖሮ ባድላችሁ አንዳንዶቻችሁ ዳታችሁ ማፀል ትመለሱ ይሄን ልዝደለው ይሄን ብዘለው ይሄን ብዘለው ብለን መጨረሻ ላይ ማሚ ምንም ማይዘለል ዘመን የለንም አንዳንዶቻችን ማንዘለው ዘመን የለን የማያናድደን ጊዜ የለም የማይቆጨን ዘመን የማይቆጨን እድሜ የለም ቲኔጅ ብንሆን ዩዝ ብንሆን አድር የትኛውም እድሜ ላይ ስንደርስ የሚያበሳጨን ነገር አለ ግን ዛሬ እግዚአብሔር ቀንሳል ይናገረናል ስትንፋሳችን እኛ ውስጥ እስካለች እስቲ በደም አሜን እግዚአብሔር ካሳን የሚሰጣል አምላክ እንደገና የሚክስ አምላክ የባከነን ሰላሳ ዓመት በሶስት ዓመት በጎ የሚያረግ ጌታ ረስሙ ይባረግ እና ምንድን ነው የሚለው ይሄ ዘመን አለ የሚሰራበት ነገ እብድ እንዳትሆን ጸጽቶ እንዳይገልህ ምነው ያን ጊዜ ሀያ ሰዓት ሙቪ ላይ ከምተከል ተንበርክኬ ቢሆን ኖሮ ተምሬ ቢሆን ኖሮ እንትና ርጌ ቢሆን ኖሮ እንደዚህ ቢሆን ኖሮ የምትልበት ዘመን እንዳይኖር ዛሬ ዘመንን ቀንድ እንድትኖር ካስፈለገ በመንፈስ ቅዱስ የተሞላ ህይወት ይኖር ይላል ረ በደንብ አሜን መሃጋዶላ ባቲያኖሳ የጌታ መንፈስ ይሙላቸው የአምላክ መንፈስ ይሙላቸው ተናጣቂ መንፈስ ይሙላቸው የሚቆጣ መንፈስ ይሙላቸው የሚቆጣን ብ የሚል ዚስኔ ነው ዘመኔ ነው እድሌ ነው ከጌታ የተሰጠኝ ነው እድሜ ነው ሮጥበታለሁ እሰራበታለሁ አገለግልበታለሁ እገባበታለሁ እጥበታለሁ የእግዚአብሔርን ልጅ ኢየሱስን በእድሜ አከብረዋለሁ የጌታን መልክ እያንጸባረቅኩ በጨለመው ዓለም ላይ ይኖራለሁ ሲበደንብ አሜን ኮራፕትን በሆነው ዓለም ላይ የጽድቅን ህይወት በመኖር ተጽዕኖዬን ከፍ አደርጋለሁ ከማንም ወንበዴ ጋር ስወነብዳል ኖርም ልገገኝ ሌብነት ልገገኝ ሰማዊነት ልገገኝ ክፋት ልገገኝ ዘረኝነት ልገገኝ አመፅ የምትልበት የምትቆጣበት መንፈስ ይግባበ መሃድያ ሶፓ ኢየሱስ ያድናል ጳውሎስ ምንድን ነው የሚል መንፈስ ይሙላባችሁ በመንፈስ ቅዱስ ተሞሉ እንዴ አሁን በመንፈስ አሁን መንፈስ የለባቸውም ሰዎቹ አለባቸው መንፈስ ይሙላባችሁ እንድሮ በመንፈስ ቅዱስ መሞላት በመንፈስ ቅዱስ መጠመቅ በመንፈስ ቅዱስ ቁጥጥስ መሆን ጴንጤቆስታዊ ህይወታችን እንደ ስማችን በደንብ በመንፈስ የሚቃጠል መሆን በሰው ህይወት ውስጥ ወሳኝ ነው የትምህርት ጉዳይ አይደለም ይሄ ይሄ ዶግማ አይደለም ዶክትሪን አይደለም ህይወት ነው ወንድሜ በመንፈስ ቅዱስ ተሞልቶ በመንፈስ መቃጠል በመንፈስ መንደድ በመንፈስ መመራት በመንፈስ ቅዱስ ቁጥጥር ውስጥ ህይወትን መምራት ይሄ እዚህ ላይ ለምሳሌ ኤፌሶን ላይ መጽሐፉን የሚያጠኑ ሰዎች ነው መንፈስ ይሙላባችሁ ቢቻል ይሙላባችሁ አይደለም ኮማንድ ነው ትእዛዝ ነው መንፈስ ይሙላብ ግዴታ ነው አቷጀውም ዘመንህን አቷጅም እድሜህን አቷጅም በ23 ዓመትህ እንደ 8 ዓመት ሽማግሌ ቤት ለቤት የሚያንፏቅቅህ ነው ከባድ ነው ሲዝን በዚህ እድሜ አንተ ብዙ ነገር መስራት ስትችል የሰው ጥገኛ ያደርግል የሰው ጠባቂ ያደርግሃል ከሰው እጀ ዘንድ ከጊዜ የተነሳ ለኩ ጳውሎስ ከጊዜው የተነሳ አስተማሪዎች አየ ጊዜን በአግባብ ካለመጠቀም የተነሳ መምህር መሆን ሲገባ ገና እንደ ወተት ወተ ትሰጣላለ ሲዝንን አልተጠቀምክም ጊዜን መማር በሚገባ ጊዜ አልተማርክም መሰልጠን በሚገባ ጊዜ አልተለጠምክም ስለዚህ አንተ ጎርም ብዙ ነገር ማድረግ ሲገባ ገና እንደ ህፃ ልጅ ቸርች ውስጥ ታለቃቅሳለ እንት ለምን ዛሬ ግን ንጠቀው በመንፈስ ቅዱስ ኃይል ውሰደው ረ በደንብ አሜን ውሰድ ከክፉ ሰዎች እጅ ላይ ውሰደው ከወንበዴዎች ላይ ውሰደው እድሜህን ከሚበሉ አካባቢ ካሉት ተጽዕኖ ፈጣሪዎች ላይ ነጥቀ ውሰደው ውሰድ ሲዝንህን በምን ልውሰደው በምን ልንጠቀው በመንፈስ ቅዱስ ኃይል በመንፈስ ቅዱስ ኃይል ጌታ የሱስ ኮለዚህ አሉት እንደራደር ብሎት ነበር ሲታል መዋጅታር ሊፈለከው እንደራደር በድርድር አለው ምን አርገ አንተ ትሰግድልኛ ለእኔ ይሰጠሃለሁ አለ እንደዚህ አለ ኢየሱስ ተደራድር ያለው ነጥቄ ነው መወስደው ረ በደንባሜ ነጥቄ ነው መወስደው ገልብጬ ነው መወስደው አዋርጄ ነው መወስደው ዘመን እንደዚሁ አይዋጅም በድርድር አትወስደው እንደ መሰለ እኔም ልስራ አንተ ምትለው አደለም ነጥቂያ ነው ምትወስደው ሌሊት መጸለይ ሲያቀተ ብላ ትጋደል ኖ ሲዝን ነው ጸል ያለሁ ለምድር ጸል ለትውልድ ጸል ያለሁ ይሄ ሲዝን በደንብ አሜን ይሄ የእኔ ወቅት ነው ስለዚህ ለሊቴን በእግዚአብሔር ፊት አሳልፋለሁ ቀኔን በጾም አሳልፋለሁ ሲያጋድም ልቀቀኝ ልቀቀኝ እነሳለሁ እኔ ልጸል ተጠርቻለሁ ወንጌል ልሰብ ተጠርቻለሁ ማንም ሰው እዚህ በጦርነት በሞት በራብ እየጠፋ አልተኛም ሲዝኔ ነው እሰብ ወንድ ኢየሱስ ያድናል ወንድሜ ጌታን ተቀበል እናገረ ለምን ሲዝኔ ነው ምሰብክበት ነው ረበደን በሉ አሞ ወቅት ነው ይህንን ወቅት ውጤታማ እንዴት አረጋሉ ጳውሎስ በመንፈስ ቅዱስ በተሞላ ህይወት ነው ይሄው ጳውሎስ እኮ እዚሁ አራት ሰላሳ ላይ ለቤዛ ቀን የታተማችሁበትን የጌታ መንፈስ ታሳዝኑ ብሎ የለ ብሎ አሉ እኮ ስለዚህ እነ ሰዎች ታተመው እኮ መንፈስ ቅዱስ ግን ይሙላባችሁ ላቸዋል አየ መሞላት አይደለም እዚህ ኤፌሶን ለመንፈስ ቅዱስ በደንብ የተነገረ ኤፌሶን አንድ ለመያዣ ቀን ተሰጥቶናል ይላል ክብር መንፈስ አራት ስላይ ላይ ደግሞ ታትመናል ይላል እሱ ብቻ አይደለም ከዚህ ጋር ደግሞ ይመጣና ተሞሉ ደግሞ ይላል ተሞሉ ይላል ስለዚህ በመንፈስ ቅዱስ በተሞላ ህይወት ዘመናችንን በመዋጀት በክፉ ቀን ላይ የድል ህይወት እንድንኖር ያደርገናል ረ በደንብ አሜን በመንፈስ ቅዱስ ይህንኑ ሲናገር ጳውሎስ እዛ ቅድም ያነበብኩላቸው ጢሞቴዎስ ላይ ይህንኑ ሀሳብ ነው የሚነግራቸው የሚያስጨንቅ ዘመን ይመጣል አለና ቀኖች ክፎች ይሆኑ ይመጣሉ አለና ታዲያ ምን እናደርግ ዚያው እናገራላል ፍቅር የሌላቸው ይሆናሉ እርቅ የማይሰሙ ይሆናሉ ሀሜተኞች ይሆናሉ ራሳቸውን የማይገዙ ይሆናሉ ጨካኞች ይሆናሉ መልካም የሆነን የማይወዱ ከዳተኞች እክሎች ምንድነው ከየት መጣ ህይወቱ ይህ ለክርስቲያን የተጻፈ እንዲ እንዲህ ይሆናሉ እርቅ አይሰሙም አንተ እርቅ ማይሰማ ሰው እንዴት ጥድቤ እንደሚበላ እንዴት ዘመንህን እንደሚበላ እንዴት ስራ እንዴት አገልግሎትህን እንደሚበላ እንዲህ አይነት የተሰበሰብ ነው ከየት መጣ ይሄ ሰው ቀኖቹ ክፎች ናቸው ብያለውኩ ስለዚህ እንዴት ሆነ አገኛቸው ወረድዶ እንደዚህ ላል እነዚህ ሰዎች ችግራቸው ምኖ ታቃል የአምልኮት መልክ አላቸው ግንስ ሀይል አልባ ናቸው የሚገርመኝ ነገር የአምልኮት መልክ አላቸው ማለት ሃይማኖታዊ ስርዓታቸው እንደቀጠለ ነው ክርስትናቸው እንደቀጠለ ነው አገልጋይነታቸው እንደቀጠለ ነው መልኩ አላቸው ግን ምን የላቸው ሀይል አልባ ናቸው ይሄ ሁሉ የምታየው ህይወት የሀይል አልባነት ውጤት ነው ለዚህ ነው ኤፌሶ ላይ ተሞሉምላችሁ ካልተሞላችሁ ይሄ ነው ህይወታችሁ ይሄ እኮ ሰውዬ አይሰማም ችግሩ ምንድን ነው እናት ነው እርቅ ሰው ማለት ብለ በአስር ከፍለ ብታብራራው ምንም ውጤት የለውም? የሰውየውን ጭንቅላት ታሳብጠው ይሆናል ሰውየው የሚያስፈልገው ኃይል ነው የመንፈስ ቅዱስ ኃይል እስ በደንብ አሜን ይሄው ጢሞቴዎስ ነው እነዚህ በሙሉ ያነሳና የነዚህ ሰዎች ችግር ምንድን ሲባል ሀይል አልባነት ነው የመንፈስ ቅዱስን ሀይል ስለማይሞሉ ነው በሌላ አማርኛ ምን ማለት ነው ሰው የተሞላውን አይነት ነው ሰው በመንፈስ ቅዱስ ከተሞላ የተሞላውን አይነት ነው ሰው ሌላ ነገርም ከተሞላው የተሞላውን አይነት ነው ለምሳሌ ስጢፋኖስ በሚወገርበት ጊዜ ሁለት ሙላት እንመለከታለን አንዱ ስጢፋኖስ የተሞላው ነው ሁለተኛ እሱን የገደሉት የተሞሉት ነው መጽሐፍ ሲናገር ስጢፋኖስ በመንፈስ ቅዱስ ተሞልቶ ትኩር ብሎ ሲያይ ኢየሱስን በአብቀኝ ተመለከተው የተሞላው የተሞላው ስጢፋኖስ ምን አየ ስትሉ ኢየሱስን አየው ኢየሱስን አየና ምን አለ አባቶ የሚያደርጉትን አያቁምና ይቅር በላቸው አለ ተሞላ አየ ኖረ እነዚህን ሰዎች መጽሐፉ ሲናገር ተሞሉ ይላል ምን ቅናት ሞላባቸው ይላል ከዛስ ወደ ስጢፋኖስ አዩ ይላል ከዛስ ወግረው ገደሉት ይላል ምንድን ነው ካላችሁ ሰው የሙላቱ አይነት ነው ለዚህ ነው ጌታ ሲናገር በልብ የሞላውነው ነው የምታወራው ሲል አንተ የሙላት አይነት ነህ የተሞላው ቅናት ከሆነ ገዳይ ነህ የተሞላው ክፋት ከሆነ ገዳይ ናጥፊ ነህ የተሞላው መንፈስ ቅዱስ ከሆነ ጌታን ያለ ለምድር ምህረት ትለምናለህ ሲበደንብ አሜን ከተሞላ ለመስዋትነት ትዘጋጃለህ መንፈስ ከሞላብህ በመስዋዕትነት ለማረፍ የሚጨክን የህይወት አቋም አንተ ይሆናል ምን ከሆን ከተሞላ የጌታ መንፈስ ከሞላብህ ነገር ከሞላብህ ቅናት ከሞላብህ አመፅ ከሞላብህ ሌብነት ከሞላብህ ደግሞ ለመግደል ትዘጋጃለህ ሰው ለመሰዋት ትዘጋጃል በሰውን ባንጀራ ትበላል በሰው ደንቤት ትሰራል በሰዎች ሀዘን አንተ ደስታ አንታበዛል ሳቅን ትጨምራለህ ምን ከሞላብህ ገንዘብ መውደድ ከሞላብህ የዚህ ዓለም ተድላምኞት ከሞላብህ የማንንም ነፍስ ሲጣርገ የራስን ህይወት ለመቀጠል ታስባለ የሰው ልጆች ገለ ልጆችን ትልቅ ትምህርት ቤት ታስተምራለ መንፈስ ከሞላብህ ግን ለጌታም ለሰውም ምቹና የሚኖር ሰው ትሆናለ ለዚህ ነው ዛሬ የመጣወት መንፈስ ይሙላባቸው አሜን አንድ ነገር ነገር ያጫርሳል ልከ መዛሙርቱ ጌታ ድልም ወቅትም ሰጣቸው የሚሰብኩበት እና ያን ድልን ያን ወቅት ለመስበክ ሲወጡ ስደት መጣባቸዋል ዋርያ ስላ ምራፍ አራት ላይ እና ገቡና ተንበርከው መጸለይ ጀመሩ ጌታ ሆይ ምንድን ነው አሉት ወቅታችን ነው ደግሞ ድልም አለ አበንትነውምንድ ነው ስዋት የሚባል ነገር አለ አንድ ሰዎች አናላይ ሰው ስትሪንግስ ዊክነስ ኦፖርቲኒቲ ትሬት ምናምን ብለው የሚሰሩት ነገር አለ ተማሪ ዮሐንስ ወንጌል ነው ያጠኑት ያወሩት ነው ምነግራቸው እና እነሱ እድላችን መንፈስ ቅዱስ ተሞልተናል ህዝብ ሰጥቶናል መስበክ ፈልገናል ግንስ አሳደጃቻችን ግን ዙሪያችንን አሉ አሉት ሲዝናችን እንት እንድጠቀም ቤት ውስጥ ሊያስቀሩን ነው አጥረው ሊያስቀሩን ነው በአጭር ሊያስቀሩን ነው ነገራችን ላይ ዘግተው ሊያስቀሩን ነው ብሎ ጸለዩ ጌታ እንለምናለሁ አንድ ሰው ከትልቅ አቅሙና ከበዛ እድሉ ጋር በጠባብ ክፍል ውስጥ ተወስኖን ያለን አንድን ሰው ዛሬ ማለዳ የነፃነት አዋጅ እናወጅበታለን ረ በደንብ አሜን ከትልቅ አቅም ጋር ትውልድ ሊቀይር ከሚችል ከትልቅ አቅምና ከበዛ ራይው ጋር እንደዚህ የታጠረን ሰው ኤፍታ እንለዋለን ረ በደንብ አሜን በሉ እንደዚህ ታጥረናል ነው ያሉት ጌታ ዝም አትበል እዚህ ቤት ተዘግተን እንድንሞት አታድርገን እድላችን አይባክን እድሜ አይባክን ሐዋርያቱ ባይዘወ ጸልቷ አንዱ መለድሜም እድሜ አይባክን ቀኔ ጨርሻለ ይሰማላል አይበላሽብኝ ጊዜ አይበላሽ እድሜ አይበላሽ ውስጥ ያለ ጸጋ አይባክን አቅሜ አይባክን ስንት ነገር ስንት ነገር የሚመልስ ጉልበት በኢየሱስ ክርስቶስ ጌታ ምስክሬ እኮ ነው ሕያው እግዚአብሔር ምስክሬ ነው ስንት ነገር የሚሰራ ጉልበት የሆነ ክፍል ውስጥ ታጥሮ ተቀምጦ? ዛሬ በጌታ በኢየሱስ የጌታ መንፈስ ያገኛችኋል የአምላኬ መንፈስ ያገኛችኋል በር ሰብሮ የሚገባ የጌታ መንፈስ ያገኛችኋል አጥርህ ይነሳል ገደብ ይነሳል መዘጋት ያበቃል አረ በኢየሱስም አረ በኢየሱስም አንተ ትልቅ ሰው ነህ በኢየሱስም አንቺ ባለ ብዙ መድኃኒት ነሽ አረ በኢየሱስም የእውነት ምላሳቸውን ሲዘረጉ የብዙ የላሉ ጉልበቶች የሚጠነክሩላቸው መናገር ሲጀምሩ የደራረቁ ነገሮች እንደገና የሚገጣጠሙላቸው ትልልቅ አቅም ያላቸው ሰዎች በመናገር ውስጥ ምላሳቸው ላይ ትልቅ ብርታት ያለባቸው ሰዎች እንዲሁ እንዳይናገሩ የተከለከሉ ዛሬ ጌታ መንፈስ ይገባባሃል የአምላክ መንፈስ ይገባብሃል የጌታ መንፈስ ያገኘሃል በጌታ በኢየሱስም የክብር መንፈስ የኃይል መንፈስ የእውነት መንፈስ ኢየሱስን የረዳ መንፈስ በላችሁ ላይ የሆነ ይሁላችሁ ዝግት ብለው ሊያልቅነ ወይ በዚህ እድሜ ዘግተው ብናላ ዙሪያቸውን እያዩ በዚህ ዘግቷል በዚህ ዘግቷል ምንና አንተ በሉ ብለሃል ደግሞ ለማለቱ ደግሞ አቅም ሰተህና አቅምም ፍቃድም ዕድሜው እያለ ብዙ ማድረግ የሚችል ፖቴንሻሉ እውቀቱንም ሶስት ዓመት ተሙሉ ቀናል። ምንም ሳይጎልብን እንዴት እንዴት እንደ ሺባ ሰው ቤት ይቀመጣል እንዴት አከርካሪው እንደተሰበረ እንስሳ መሬት ለመሬት ይጎተታል እንዴት ለብዙ ሰው የምተርፍ ሰው የሰው እጃ ያለው እንዴት ብዙ የሚቀልብ አቅም ፖቴንሻል ራይ ያለው ሰው እንዴት ዝም ብሎ ተዘግቶ ይቀመጣል ኖ ኖ አሉት ዛሬ በኢየሱስ ስም እምቢ የሚል መንፈስ ይግባባችሁ እምቢ የሚል መንፈስ ያገኛችሁ የሚቆጣ መንፈስ ያገኛችሁ አልፈልግም የሚል መንፈስ ያገኛችሁ ማዲያፖሳካፖ ረ በኢየሱስም ዘገምተኛ መንፈስ የተሰበረ ይሆን ዝም ብሎ የሚያፈዝ መንፈስ ይሰበረ ያለበትን ባዶነት ጉስቁልና እንድትቀበል እንግዲህ የእነሱ ነው ሲዝኑ እነሱ ይስሩበት እነሱ ይነግዱበት እነሱ ያገልግሉበት እኔ ምንም የተሳካል አይደለም ወንድሜ እነሱ አይደለም አጥረውብ ነው ዛሬ ግን የጌታ መንፈስ ያገኘሃል እና ምን አለ ምን አላችሁ ጌታ ስ አያቸው ሲይ በተዘጋ ቤት ውስጥ ቁጭ መልሱ ነው የገረመኝ አሁን ደስ የሚለኝ መልሱ ያ መልስ ዛሬ ለዚህ ቤት መሆኑ ሳስብ ደግሞ ያስደስታል ረ በደንብ አሜን እና መጣና ታቅበት የለመሰው በተዘጋው መልሱ ተቃዋሚዎቻችሁን ከዚህ በኋላ እንዳይቃወሟችሁ አድርግ አላለም ከዚህ በኋላ በር ዘጊውን ከበሩ ላይ አንስቼል በሩ ኖለል አላላቸው ደስ ሚለን ቃል መንፈስ ቅዱስ ሞላባቸው አረ በደንብ አሜን በሉኝ ሲ ክብር ለመንፈስ ቅዱስ ስጡ በደንብ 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 ምንድን ነው መንፈስ ቅዱስ ሞላባቸው የነበሩበት ቤት ሳይቀር ተነቃነቀ ረ በደንብ አሜን ምንም ቤቱ ማለት በግሪክ ምናምን የለም እንደዚህ አይነት ቤት ሼክ አደረገ ማለት የተሰራ ተነቃነቀ ምን መንፈስ ቅዱስ ነው ከዛ በኋላ ወጡ እያሉ አይቻልም የሚሉት እያሉ ሳይሞቱ ረ አሜን በቁማቸው እንደቆሙ ከልካዮቹ እያዩ ረበደንብ አሜን እያዩ ዘጊው እያየ ተግዳሮቱ እያለ ሲሰሙ እያለ የማያሰራው ነገር እያለ ኮራፕሽኑ እያለ በመንፈስ ቅዱስ ኃይል ገልብጠው ወጥ በለኝ በለይምባክል ዛሬ ምንድን ነው ልትለኝ ፈለግኩ ምንድን ፓስተር ለምንድን ነው እዚህ የመጣው ካላችሁኝ ሲዝናችሁ እድላችሁ ሆነ አምላክ የሰጣችሁን ዘመን በመንፈስ ቅዱስ ኃይል በመሞላት ነጥቃችሁ ገንዘባችሁ አድርጉት ስሩበት አገልግሉበት ስበኩበት አምልኩበት ተቀደሱበት አግቡበት የጌታን ስራ ስሩበት መንፈስ ቅዱስ ይሙላባቸው የጌታ መንፈስ ይሙላባቸው መንፈስ ቅዱስ ቸርት ላለ የመድረክ አገልግሎት ብቻ አይደለም። መንፈስ ቅዱስ ለመዘመርና ለማምለክ ብቻ አይደለም መንፈስ ቅዱስ ለቢዝነስ ያስፈልግሃል እጥር አድርጎህ በጣም ብዙ ነገር ስትችል ዚጋ የሆነ ነገር ዚጋ በደጋሚ ዚጋ በመዋርት ዚጋ በገንዘብ ዚጋ በዘር እየሄደ ያስቸገረህን ሰውዬ የዘመኑን ሲስተም ለመከተል እንዳትሄድ ወንድሜ አደራህን እንዳትሄድ እሱ የቀን ክፋት ውጤቶች ናቸው አመፀኛ ሰው ስታይ ገንዘብ ወዳድ ስታይ ጉቦኛ ስታይ ዘረኛ ስታይ ይሄ የዘመን ክፋት የበላሁ ነው አንተ ግን በመንፈስ ቅዱስ ኃይል ከፍ ብለ ትሄዳለህ በመንፈስ ቅዱስ ተሞሉ መንፈስ ይሙላባችሁ ምንም ማለ የላችሁ መመንፈስ ቅዱስ ተሞልቶ መንከባለል ማበድ ጣፍጥ ብ በመንፈስ የምትቃጠሉ ሆኑ ይላል ምርጫ እኮ ነው በመመንፈስ ቅዱስ ተሞልተ ትቃጠላለ በመንፈስ ካልተሞልታ በዝሙ ትቃጠላለ ምርጫ ነው በመንፈስ ትቃጠላለ በዝሙ ትቃጠላለ በመንፈስ ትሞላለ አለበለዚያ በቅናት ትሞላለ ምርጫ ነው ሰው ባዶ መሆን አይችልም ሰው ለባዶነት አልተፈጠረም ወይ መንፈስ ይሞላል ወይ ነገር ይሞላል ወይ የጌታ መንፈስ ይሞላባሃል ወይ አሜት ይሞላባሃል ወይ በመንፈስ ትቃጠላለ ወይ በዓለማዊነት ትቃጠላለ ምርጫ ነው ዛሬ ከወሰንክ ግን በመንፈስ ቅዱስ ኃይል በተሞላ ህይወት በሚቀጥለው ዘመን ላይ በድል አድራጊነት መሄድ እንችላለን የጌታ መንፈስ ዥሙላባቸው ቆመን እንጸልያለን